ሰላም ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የ12ኛ ክፍል ፊዚክስ ዩኒት 2 ፓርት 3 ቪዲዮን ይዤላችሁ መጥቻለሁ። ስለዚህ በፓርት 1 ቪዲዮ ሆሪዞንታል ፕሮጀክሽን ፕሮጀክታይል ሞሽን እናይተናል። በፓርት 3 ደግሞ ኢንክላይንድ ፕሮጀክታይል ሞሽንን እናያለን ማለት ነው። ስለዚህ ኢንክላይንድ ፕሮጀክታይል ሞሽን ከሆሪዞንታል ፕሮጀክታይል ሞሽን በምን ይለያል የሚለውን እናያለን ማለት ነው፣ አንዳንድ ሀሳቦችን እያነሳ ስለዚህ ቀጥታ ስንገባ this is inclined projectile motion is a type of motion in which an object is projected with an initial velocity v naught. yes, our inclined projectile motion ማለት ምን ማለት ነው ስንል የሆነ ኦብጀክት እንግዲህ ለምሳሌ ሚሳይል ሊሆን ይችላል ወይም የሆነች ኳስ ልትሆን ትችላለች። ሌላም ፕሮጀክታይል ሞሽን አይነት ፎርም ሊሰሩ የሚችሉ ነገሮች ፕሮጀክትድ የተደረጉት በምን ቢሆን ኢኒሻል ቬሎሲቲያቸው የሆነ መነሻ ቬሎሲቲ ቪ ኖት ብንሰጣቸው ማለት ነው። which makes an angle theta with the horizontal በቃ ዋና ሜን ታርጌታችን ይሄ ይሆናል ማለት ነው። ስለዚህ when the projectile is projected from the horizontal with some angle ያ ማለት ከኤክስ አክሲስ በላይ ከሆነ አንግል በሆነ አንግል ምን ቢደረግ ማለት ነው ፕሮጀክት ቢደረግ ማለት ነው። ለምሳሌ ይሄ ማለት ከዲያግራሙ ላይ እንደምናየው ሆሪዞንታል ፍሮም ዘ ሆሪዞንታል ማለት ሬንጁ ያለበት ማለት ያ ማለት ባጭሩ ይሄንን ላይን ኤክስ አክሲስ አድርጋችሁ ብትወስዱት ይሄው ኤክስ አክሲስ ማለት ከኤክስ አክሲስ በሆነ አንግል ያክል ሰም አንግል ቴታ ለምሳሌ በ25 ዲግሪ በ15 በ30 በ45 ሊሆን ይችላል በ60 በ53 እያሉ በዛ ዲግሪ ፕሮጀክት ማድረግ ብንጀምር ማለት ነው። እሺ ፊገሩ ላይ እንደምናየው ዘ ኢኒሻል ቬሎሲቲ ካን ቢ ሪዞልቭድ ኢንቱ ቱ ኮምፖነንትስ። ስለዚህ ፍሮም ኢንክላይንድ projectile motion the initial velocity of the projectile must be projected into two components. ስለዚህ initial velocity ምን አይነት ስንት አይነት ኮምፖነንት ይኖርታል? ሁለት ኮምፖነንት። እነሱም ኮምፖነንቶቹ ምን ይባላሉ? vertical component that means the velocity is resolved to the y axis and the horizontal component which is the velocity is projected to resolved to this x component ማለት። ስለዚህ አሁን ዲያግራሙ ላይ እንደምታዩት ለምሳሌ ሳምፕል እንብሰድ እና ለምሳሌ ኤክስ ዋይ ፕሌኑ ይሄ ቢሆን ብለን ብናስብ ከዛ ዘ ፕሮጀክታይል ኢዝ ፕሮጀክትድ ዊዝ ሰም አንግል ቴታ ያ ማለት ቴታ ባልን እዚች ጋር ቴታ ብለን ብናስቀምጥ እንደማለት ነው። ስለዚህ ዘ ቬሎሲቲ ኢዝ ቪ ኢኒሻል ቬሎሲቲ ቪ አይ እዚህ ጋር አለው። ስለዚህ ዘ ቬሎሲቲ ኦፍ ዘ ፕሮጀክታይል ኢዝ ሪዞልቭድ ኢንቱ ኢትስ ኤክስ ኤንድ ዋይ ኮምፖነንት ዛት ሚንስ ምን ማለት ነው ባጭሩ ይሄኛው ቪኤክሱ vx ማለት ይቺኛው አፓርት ማለት ነች። vx ማለት vx which is equal to ምን ይሆናል ማለት ነው vi ወይም ደግሞ v ነው ተምለተሉ ትችላላችሁ vi cos of theta ይሆናል ማለት ነው ሪዞልቭ ስናደርገው። and the vertical component ያ ማለት ደግሞ the vertical component of the projectile is ይሄ ማለት ነው ያ ማለት በy axis ላይ ያለው projection እሱን ደግሞ ሪዞልቭ ስናደርገው ደግሞ ምን ይሆናል vy which is equal to v በደንብ አንድ ባንድ እያየነው እንሄዳለን ቪ አይ ሳይን ኦፍ ቴታ ይሆናል ማለት ነው። ስለዚህ ይሄኛው ከየት መጣ ካላችሁ ፍሮም ፓይታጎርስ ቴርም ተጠቅመን ማለት ነው። እሺ እንቀጥላለን። ስለዚህ ዘ ቨርቲካል ኮምፖነንት ኦፍ ዘ ቬሎሲቲ ቼንጅስ ዊዝ ታይም yes እዚህ ጋር በደንብ እያስተዋላችሁ ኮንሰፕቱን ማለት ነው ዘ ቨርቲካል ኮምፖነንት ኦፍ ዘ ቬሎሲቲ ቼንጅስ ዊዝ ዋት ታይም አስ ኤ ሪዛልት ዜር ኢዝ አክሰለሬሽን ዲው ቱ ግራቪቲ። እንግዲህ የሆነ ኦብጀክት ቼንጅ የሚያደርግ ቬሎሲቲ ያለው ከተባለ ዛት ኦብጀክት መስት ሃብ ኢትስ ኦን አክሰለሬሽን። ስለዚህ በዚህ ኮንሰፕት ማለት የሆነ ኦብጀክት በሰም ቬሎሲቲ ቼንጅን ቬሎሲቲ ያለው ካለ ዛት ኦብጀክት መስት ሃብ ኢትስ ኦን አክሰለሬሽን። ስለዚህ አክሰለሬሽን ሊኖረው ይችላል ማለት። ወደ ፕሮጀክታይል ሞሽን ኮንሰፕት ስናመጣው ደግሞ ዘ ቨርቲካል ኮምፖነንት ኦፍ ዘ ቬሎሲቲ ቼንጅስ ዊዝ ታይም አስ ኤ ሪዛልት ዜር ኢዝ አን አክሰለሬሽን ዲው ቱ ግራቪቲ ይሆናል ማለት ነው። ይሄ ማለት ምን ማለት ነው? አሁን እሱንም በደንብ ለማየት እንሞክራለን። ኮንሰፕቶችን በደንብ የጽንሰ ሐሳቡን እየተረዳችሁ ካልኩሌት ማድረጉ በጣም ሲምፕል ነው። የመጀመሪያው ፊዚክስን ኮንሰፕቱን ቲዮሪውን መረዳት ነው። እሺ ወደ ሌላኛው ኮንሰፕት ስንል ዘ ሆሪዞንታል ኮምፖነንት ኦፍ ዘ ቬሎሲቲ ኢዝ ኮንስታንት ስሩአውት ዘ ፕላይት yes ዲያግራሙን ላምጣው። አዎ መጻፋችሁ ላይ ያለው ዲያግራም ይሄን ይመስላል። ይሄን ዲያግራም እያየን በደንብ እንሄዳለን ማለት ነው። ዘ ሆሪዞንታል ኮምፖነንት ኦፍ ዘ ቬሎሲቲ ኢዝ constant እሺ ሆሪዞንታል ፕሮጀክታይል ሞሽን ላይ እንዳየነው ዘ ሆሪዞንታል ቬሎሲቲ ዛት ሚንስ v ኖት
that means the initial velocity of the projectile is always equal to the final velocity of the projectile. We note x level of ziga, but I'm going to write it. That means the velocity of the projectile along the x-axis, which is equal to the final velocity of the projectile along the x-axis, which is, in general, we can use it as vx. የሆነ ኦብጀክት ደግሞ ቬሎሲቲ ኮንስታንት ነው ካልን ዘ አክሰለሬሽን ኦፍ ዛት ኦብጀክት ማስት ቢ 0 ለምን አክሰለሬሽን ማለት አክሰለሬሽን ኢዝ ኤክስፕረስድ አስ ዘ ቼንጅ ኢን ቬሎሲቲ ኦፍ ዘ ኦብጀክት ዊዝ ሪስፔክት ቱ ታይም ነው ዛት ሚንስ አክሰለሬሽን which is equal to change in velocity over change in time so that means ምንድነው ዘ ኢኒሻል ቬሎሲቲ በት in the horizontal components of the projectile the initial velocity of the object must be equal to the final velocity of that object ስለዚህ ለምሳሌ vf minus vf ባረጋው ሁለቱን እኩል አድርጌው ሲጀምር over change in t አደረኩት ለምንድነው እንደዚህ ያደረኩት ምክንያቱም the velocity of the projectile along the horizontal must not be changed ስለማይቀየር ማለት ስለዚህ vf minus vf which is 0 0 ወስዳችሁ ለታይም ስታካፍሉ ደግሞ አክሰለሬሽኑ ምን ይሆናል zero ይሆናል ማለት ነው እሺ this is because there is no force acting along the horizontal direction of the projectile አዎ ይሄም የሆነበት ምክንያት እንግዲህ ጽንሰ ሐሳቡም የሚመጣው ምንድነው አንድ ኦብጀክት አክሰለሬት አያደርግም ካለ ያ ኦብጀክት ምን አየለውም ነው ፎርስ የለውም ማለት ነው there is no external force which is acted on that object ማለት ነው ስለዚህ the horizontal direction of the projectile as a result there is no acceleration along the x axis ሚለውን በደንብ ያዙልኝ ስለዚህ ax which is equal to 0 ይሆናል ማለት ነው እሺ ዛ ዘር ኮንሰፕት ዛናላይስ ኦፍ ዘ ሞሽን ኢንቮልቭስ ዲሊንግ ዊዝ ዘ ቱ ሞሽንስ ስለዚህ እንግዲህ ኢንክላይንድ ፕሮጀክታይል ሞሽንን አናላይስ ስናደርግ ወይም የተለያዩ ኢኩዌሽኖችን ስናወጣ ሁለት በአሎንግ ዘ ኤክስ አክሲስ ኤን አሎንግ ዘ ዋይ አክሲስ ምን ማድረግ አለብን ቬሎሲቲውን ሪዞልቭ ማድረግ አለብን ማለት ነው ስለዚህ ዲያግራሙ ላይ እንደምታዩት ይቅርታ እዚህ ዲያግራም ላይ እንደምታዩት አሁን ዘ ፕሮጀክታይል ኢዝ ፈርስት ፕሮጀክትድ ዊዝ ኢትስ ኢኒሻል ቬሎሲቲ ቪ ኖት yes so ዘ ቬሎሲቲ ኢዝ ፕሮጀክትድ ኢትስ ዋይ ኤንድ ኤክስ አክሲስስ so ቪ ኖት ዋይ ኤንድ ቪ ኖት ኤክስ ይኖረዋል ማለት ነው ቴታ አለ ከዛ በኋላ ይቅርታ እንደ እዚህ ጋር የሚረብሸኝ ነገር ማጥፋት አለብኝ እሺ ስለዚህ vx which is equal to v not x ማለት ምን ማለት ነው there is no change in velocity along the horizontal axis of the projectile እንደማለት ነው እሺ እዚህ ጋር ይሄን ያዙ አሁን from point a that means at the maximum height of the projectile its velocity along the y axis is 0 yes velocity along y axis is 0 ነው እዚህ ጋር የሚታሰበው ምንድነው ልክ ለምሳሌ ፕሮጀክትል የተደረገቻት ለምሳሌ ኳስ ብትሆን ማክሲመም ሃይት ላይ ስትደርስ ፍጥነቷ እየቀነሰ ይሄድና ሞመንታሪሊ ስቶፕ ታደርጋለች ታቆማለች ማለት እዚህ ጋር ሞመንታሪሊ ስቶፕ ታደርጋለች በቃ ስቶፕ ያቆማል ማለት እንቅስቃሴ ያቆመ ይመስለናል ሪሌቲቭሊ ስናየው ማለት ስለዚህ ሪሌቲቭሊ ስናየው የቆመ መሰለ ማለት ደግሞ ቬሎሲቲ ምን ሆነ ማለት ነው ቪዋይ 0 ሆነ ማለት ነገር ግን ከሁሉም እንቅስቃሴ በኋላ የትም ቦታ ብትወስዱ ዘ ሆሪዞንታል ቬሎሲቲ ኦፍ ዘ ፕሮጀክታይል ኢዝ ኦልዌስ constant እሺ ከዛ ደግሞ ያቺ ሞመንታሪሊ ስቶፕ ያደረገችባትን ቦታ ሲያልፍ ግን ቬሎሲቲ ምን ይሆናል ለምሳሌ እዚህ ጋር ሆሪዞንታል ቬሎሲቲው ላይኑ ራሱ የሚያሳየው ተመሳሳይ ነው እዚህ ጋርም ተመሳሳይ ነው እዚህም ስትሄዱ ተመሳሳይ ነው እዚህ ጋርም ስትመጡ ተመሳሳይ ሼፕ ነው የምታዩት ለምን ዘ ቬሎሲቲ ዘ ሆሪዞንታል ቬሎሲቲ ወይም ደግሞ ዘ ቬሎሲቲ አሎንግ ዘ ዋይ አክሲስ ኦፍ ዘ ፕሮጀክታይል ኦልዌስ ኮንስታንት ስለሆነ ማለት vx which is equal to v not x እሺ ወደ ቨርቲካል ቬሎሲቲ ስንመጣ ደግሞ ሞመንታሪሊ ስቶፕ ያደረገችበት ቦታ በኋላ ላይ ያለው ቬሎሲቲ ምን ይላል በጣም የፈጠነ ይመስለናል ማለት ነው እሺ ከዛ መጨረሻ እንቅስቃሴዋን ስትጨርስ ያ ማለት ታይም ኦፍ ፍላይቷ ይሄ ሆሪዞንታል ይሄ ማለት የተፈለገውን ሬንጅ ሄዳ ስትሂት ስታረክ ስትመጣ ምን ይሆናል ዘ ኢኒሻል ቬሎሲቲ ኦፍ ዘ ፕሮጀክታይል ተመሳሳይ ከፋይናል ቬሎሲቲ ጋር ተመሳሳይ ይሆናል ማለት አሎ እንኳን አሎንግ ዘ ኤክስ አክሲስ በት ዘ አፍተር ዘ ፕሮጀክታይል ፊኒሽስ ኢትስ ሞሽን ዘ
The velocity of the projectile, that means the initial velocity of the projectile in the y-axis must be equivalent to equal in magnitude but opposite in direction ይሆናል ማለት ነው። በማግኒቲዩድ እኩል ይሆናል በላይ እንትን ግን በዳይሬክሽን ግን ምን ይላል ይለያያል ሚለውን ኮንሰፕትም በዛው እንዳትረሱ። እሺ አሁን ቀጥታ ወደ ካልኩሌሽኑ እንገባለን ማለት ነው። እነዚህን ኮንሰፕቶች እንደዚህ ካየን እችልን ላጥፋትና ወደ ካልኩሌሽን እንዴት ነው ያንዳንዱን ኢኩዌሽን የምናወጣው አሎንግ ዘ ኤክስ አክሲስ አሎንግ ዘ ዋይ አክሲስ ሚለውን ደግሞ አብረን እንይገር ይያየን አንድ ባንድ ለመሄድ እንሞክራለን ማለት ነው። እሺ እንግዲህ ጊዜ ይወስዳል በተለይ የ12ኛ ክፍል ፕሮጀክታይል ሞሽን 9 ወይ 10 ወይ ደግሞ 11 ፕሮጀክታይል ሞሽን ተምራችሁ ከሆነ ከዚህ ከ12ኛ ክፍል መጨረስ ትችላላችሁ። ግዴታ ያኛውን ፖርሽን ለ12ኛ ክፍል ብላችሁ መሸፈን አይጠበቅባችሁ። ምክንያቱም ሞሽን ኢንቱ ዳይመንሽን ሚለው ኮንሰፕት ላይ ቻፕተር 2 ላይ ብዙ ነገር መሸፈን ስለምትችሉ ማለት ነው። እሺ ዘ ኢኒሻል ቬሎሲቲ ካን ቢ ኤክስፕረስድ አስ ኤ ኮምፖነንት ኤንድ ዋይ ኮምፖነንት። ያ ማለት ኢንሻል ቬሎሲቲው ምን ብላ ነን ቀድም ኢኩዌሽን ስንሰራ እንግዲህ በደንብ እንዳትረሱ ዘ ኢንሻል ቬሎሲቲ ኦፍ ዘ ፕሮጀክታይል መስት ቢ ሪዞልቭድ ኢንቱ ኢትስ ኤክስ ኤንድ ዋይ ኮምፖነንትስ ማለት። ለምሳሌ እዚህ ጋር ቪ ኖት ነበረች ቬሎሲቲ የተመጀመሪያ ፕሮጀክታይል ላይ የተሰጣት ቬሎሲቲ ቪ ኖት ነበር። ዚስ ቬሎሲቲ መስት ቢ ሪዞልቭድ ኢንቱ ኢትስ ቪ ኤክስ ኤንድ ኦልሶ ቪ ዋይ ኮምፖነንትስ ይሆናል ማለት ነው። ወደ ቪ ኤክስ እና ቪ ዋይ ኮምፖነንት ምን ይላል ሪዞልቭ ይደረጋል ማለት ነው። ከዛ ይሄ ሪዞልቭ ስናደርገው ግን ፕሮጀክታይሉ ፕሮጀክት የሚደረገው አት ሰም አንግል ቴታ ስለሆነ በምንድን ነው የምንገልጸው? በትሪግ ቫልዩ ነው የምንገልጸው ማለት ነው። እሱ ደግሞ እንዴት ይሆናል? ይሄ ቬክተር ስትማሩ ሁሌም የምታውቁት ትሪጎኖሜትሪ ላይ ስትማሩ ምናምን የተማራችሁት ኮንሰፕት ነው። በጣም ለእናንተ ቀላል ነው። እሺ ዲያግራሟን ላምጣት። እሺ እዚህ ዲያግራም ላይ የምታዩት አሁን እኛ ምን ወስዳት ይችኛዋን ፓርት ብቻ ነው ይችን ፓርት ወይም ደግሞ ከዚህኛው ፓርት ታች ይሄኛውን ፓርት የመጨረሻውን ፓርት ፕሮጀክታይል ሞሽኑ የጨረሰበትንም መውሰድ ትችላለህ። ከሁለት አንደላቱ ግን ዳይሬክሽን ጥንቃቄ ማድረግ አለባችሁ። የመጨረሻውን ከመረጣችሁ ዳይሬክሽን በደንብ በጥንቃቄ መስራት አለበት። ስለዚህ እዚህ ጋር ስትመጡልኝ አሁን እዚህ ጋር ቪ ኖት አለ። ቪ ኖት ኢዝ ሪዞልቭድ ኢንቱ ቪ ኖት ኤክስ ኤንድ ቪ ኖት ዋይ። ስለዚህ ቪ ኖት ኤክስ ማለት እቺ ነች። ቪ ኖት ኤክስ ማለት ቪ ኖት ኤክስ which is equal to ምን ይሆናል ማለት ነው ቪ ኖት ታይምስ ምን ይሆናል ኮዝ ኦፍ ቴታ ይሆናል። ለምን ኮስ ቴታ ማለት ምን ማለት ነው? ኦፖዚት ኦቨር ሶሪ ኮስ ቴታ ማለት ምን ማለት ነው? አጀሰንት ኦቨር ሃይፖተነስ ማለት ነው። ስለዚህ አሁን እቺን ትሪያንግል እንውሰድ እዚህ ጋር ዝም ብለን ቀለል አድርገን ትሪያንግሏን ብንወስዳት እቺ ነች ያላት የትሪያንግሏ ሼፕ ብለን ብናስብ። ስለዚህ አሁን ከዚህ ተነስተን ጥያቄያችንን ሪዞልቭ ማድረጉ ለኛ ይቀለናል ማለት ቪ ኖት አለ እዚህ ጋር፣ ከዛ እዚህ ጋር ቪ ኖት ኤክስ አለ፣ ከዚህ ጋር ደግሞ ምን አለ ቪ ኖት ዋይ አለ። አሮ ኦቨር ዘ ሄድ ግን እንዳትረሱ አደራችሁ፣ ምክንያቱም ስለ ቬክተር እየወራን ስለሆነ ማለት እኔ ብረሳ ራሱ እናንተ መስራት የለባችሁ መርሳት የለባችሁ። በተለይ የክላስ ወርክአውት ፈተና ስትፈተኑ አሮዋን ሁሉ የሚያዩ በጣም ክሪቲካል የሆኑ የፊዚክስ መምህሮች ስላሉ ማለት በጣም ጎበዝ የሆኑ መምህሮች ሁሉን ነገር እንድትጠብቁ ነው የሚፈልጉት። ስለዚህ እዚህ ጋር ደግሞ ምን አለ አትሰማ ዘ ፕሮጀክታይል ኢዝ ፕሮጀክትድ አትሰማ እንግዲህ ቴታ አለች ማለት ነው። ስለዚህ ቪ ኖትን ሪዞልቭ ሳደርገው ምን ይሆናል ማለት ቪ ኖት ኤክስ which is equal to ቪ ኖት ታይምስ ኮዝ ኦፍ ቴታ። ለምን ኮስ ቴታ ማለት ታቆታላችሁ እዚህ በፊት ኮስ ቴታ which is equal to ምንድነው አጀሰንት ኦቨር ሃይፖተነስ ስለሆነ ማለት ሃይፖተነስ ስለሆነ። እሺ ዘ አጀሰንት ሳይድ ኢዝ ምን ይሆናል ማለት ነው ቪ ኖት ኤክስ ሳይሆን ቪ ኖት ኤክስ ይሆናል ማለት what is the hypotenuse side of the triangle which is v not. ስለዚህ cos theta ማለት ምን አልኩኛው cos theta which is equal to ለአንዳንድ ተማሪዎች በጣም ቀላል ነው ይሄ፣ ግን ትንሽ የሚከብዳችሁ ተማሪዎች ትኖራላችሁ ብዬ ስለማስብ ነው። ከዛ በኋላ over 1 ታረጉትና ምን ማድረግ ነው ከዛ በኋላ v not which is equal to ምን ሆነ ማለት ነው v not of ኖ ቪ ኖት ኤክስ ማለት ነው ቪ ኖት ኤክስ which is equal to ቪ ኖት ታይምስ ኮዝ ኦፍ ቴታ። ሳይን ቴታ ነው ስታመጡት እንደዛው ይሆናል ማለት። ስለዚህ እንደዚህ ቻርጋችሁ ሪዞልቭ ታደርጉታላችሁ። ሁለተኛው ቪ ኖት ዋይ which is equal to ቪ ኖት ሳይን ቴታ ይሆናል። እሱም ልክ በተመሳሳይ ምንድነው የምናደርገው
እሷን ለመስራት ደግሞ እዚህ ጋር እንምጣና sin theta is always expressed as opposite over adjacent. ያ ማለት ኦፖዚት ማለት የቴታው ኦፖዚት ሳይድ ማለት ከዛ ሃይፖተነስ ለምንድነው ይሄችን ፎርሙላ ምንጠቀማት? ፓይታጎረስ ቴርምን አፕላይ እናደርገው እዚች ጋር 90 ዲግሪ ስለሰላልን ማለት x አክሲስና y አክሲስ የቬሎሲቲው x አክሲስና y አክሲስ 90 ዲግሪ ስለሰሩ ወይም ቀጠነክ ስለሆኑ ማለት ከዛ በኋላ ይሄንን አመጣው ዳይሬክት ምን ማድረግ ነው ሪዞልቭ ስታደርጉት ምን ይመጣል? v0 y which is equal to v0 times sin theta ይሆናል ማለት። እሺ እዚህ ጋር ተደርቦ እንዳያጠፋብኝ ላጥፋው። እሺ እዚህ ጋርም በደንብ ይውልኝ። አሁን እሺ the horizontal velocity at any time t is given by ይላል። the horizontal velocity at any time t is given by yes he እዚህ በፊት መታቋት አንድ ቀለል ያለች ፎርሙላ ነበረች ኪነማቲክስ ስትማሩ። ለምሳሌ አሁን እዚህ ጋር bx ማለት v0 times cos theta ማለት ለምን መጀመሪያ ቀድመ እናቀው እንደዚህ አይነት ፎርሙላ ነበረን vx which is equal to ምን አይነት ፎርሙላ ነበር? bx ማለት v0 አልነበረም v0 times bx ማለት v0x times ምን ነበር? time ነበር። ስለዚህ vx which is equal to v0x times time ግን እዚህኛውን ቀድመን አግንተናል። ስለዚህ ከዚህ ቦታ ከv0x ቦታ ምን ማስገባት ነው? v0 cos theta ምን ማስገባለ ማለት v0x is expressed as v0 cos of theta times time ይሆናል ማለት ነው። አዎ ስለዚህ the horizontal velocity at any time t is given by vx which is called v0 cos theta constant. ይሄ always ምንድነው? constant ነው ማለት ነው። በጣም ማለት ነው። እሺ ሌላኛው ፎርሙላ እዚህ ጋር የምትይዙ the vertical velocity at any time t is given by the vertical velocity at any time t is given by vy which is called v0 sin theta plus gt. እቺንም ታስታውሳላችሁ ብያስባለሁ። አሁን the final vertical velocity of the projectile always given by the initial velocity of the projectile along the y axis plus ምን ነበር? gt አይደል? ስለዚህ but v0 is shifted to አሁን v0 ምን ሆነዋል? እዚህ ጋር v0 is shifted to ምን ሆነ ማለት ነው? v0 sin of theta. ስለዚህ direct substitution መጠቀም ነው ማለት ነው። ስለዚህ v0 y which is equal to v0 sin theta. ስለዚህ v0 sin theta የመጣችው ከዚህ ነው ማለት ነው። ስለዚህ vy which is equal to v0 sin theta plus gt. እነዚህን ፎርሙላዎች በደንብ እየደጋገማችሁ ለማስታወስ መሞከር አለባችሁ ማለት ነው። እሺ horizontal velocity ስትጠየቁ አት ሰማንግል theta ላይ ምን ትላላ? vx which is equal to v0 cos theta አርጋችሁ ትሰራላችሁ ማለት ነው። ስለዚህ ፎርሙላዎች ወሳኝ ናቸው። እሺ displacement of the projectile እንግዲህ ፕሮጀክታይሉ displacement ይኖረዋል ተብሎ ይታሰባል። እሱንስ እንዴት ነው ምን ፈልገው ነው? እሺ አሁን እሱንም አብረን ለማየት እንሞክራለን። በጣም አሪፍ። እሺ there are two different types of displacement of the projectile motion. yes እንግዲህ የinclined projectile motionን displacementን በሁለት ከፍለን ማየት እንችላለን። አንደኛው horizontal displacement at any time t ይኖራል፣ እሱ ግዴታ ነው። ከዛ ደግሞ vertical displacement at any time t ይኖራል ማለት ነው። ስለዚህ የእያንዳንዱ ፎርሙላ እየከፋፈልን ነው። እንግዲህ ዲያግራሙ እየደጋገምኩ አመጣዋለሁ። ለምንድን ነው በቃ ይሄን ወሳኙ ይሄ ዲያግራም ጥያቄ። አሁን ፕሮጀክታይል ሞሽን ላይ ጥያቄዎችን ስሰሩ ይሄን ዲያግራም በቃ ባይመሯችሁ ያዙ። ሳሉት ከሳላችሁት በኋላ ትንሽ ወረቀታችሁ ላይ ስሰሩ በጎን በኩል ምንድነው እቺንን ዲያግራም ማስቀመጥ፣ ከዛ በኋላ የቴታዋን ቦታ ማስተዋወስ፣ የኢንሻል ቬሎሲቲውን ቦታ ማስተዋወስ ይጠበቅባችኋል ማለት። ከዛ በኋላ ሬንጁ በየት በኩል ነው የሚቀመጥ? ይሄ ሬንጁ እዚህ ጋር አለ። ይሄ ዘ ሬንጅ ኦፍ ዘ ፕሮጀክታይል ነው። ሬንጁ ግን አይዘር ሆሪዞንታል ፕሮጀክሽንም ይሁን ቨርቲካል ፕሮጀክሽንም ሲሆን ይሁን ሆሪዞንታሊ ነው ሬንጅ የምታስቀምጡት ማለት ነው። ከዛ በኋላ ደግሞ አት ማክሲመም ሃይት ላይ እዚህ ጋር ማክሲመም ሃይት በኋላም በሌላ ፓርት 4 ላይም እንመጣበታለን። አት ኤች ማክስ ላይ ዘ ቨርቲካል ቬሎሲቲ ኦፍ ዘ ፕሮጀክታይል መስት ቢ 0። ስለዚህ እዚህ ጋር ቪዋይ ምን ይሆናል ብለን እንላለን? 0 እንላለን። ለምን? አሁን ደግሜ እነግራችኋለሁ why because the projected object is momentarily stopped at maximum height of
the projectile is ለሆነ ማለት ነው። ከዛ በኋላ ደግሞ at b lies b ላይ ያለው የn መድገም ነው ችግር የለም ወይም ደግሞ at o ላይ ማለት ነው። እሺ እንምጣ ወደ ኮንሰፕቱ። ስለዚህ change in on the horizontal displacement at any time it is always given by change in x which is equal to v naught cos of theta times time ይሆናል ማለት ነው። ይሄንን አሁን እንትን ማለትም አይጠበቅም። ስለዚህ change in t which is equal to change in x ይቀርታ እኩል ነው v naught cos of theta times time ምንም ቀላል ነው። በሬንጁ ቦታ ሆነ እዚህ ጋር ወስዳችሁ change in x-ን መተካት እንደማለት ነው። change in x ማለት ይሄ ነው፣ ከዚህ እስከዚህ ያለው ቦታ እንደማለት ነው። ልክ ይሄኛው የሬንጁ በሬንጁ ተመሳሳይ ማለት ነው። change in x ማለት t አሁን ለምሳሌ x1 እና x2 አይነት እንቅስቃሴ ፕሮጀክታይሉ ቢንቀሳቀስ እንደማለት ነው። እሺ the vertical displacement at any time t is always expressed as እሱ ደግሞ change in y which is equal to v naught sin theta times t plus 1 over 2 gt square. አሁን እዚህ ጋር መርሳት የሌለባችሁ ነገር ምን ብለናል? change in y which is equal to change in y which is equal to ምንድነው ብለን የነበረ እዚህ በፊት v naught y times time plus 1 over 2 at square ነው። atm acceleration time square ነው። ነገር ግን በ acceleration ይሄ ማለት 1 over 2 እሺ፣ እንደዚህ ላስገባው ችግር የለም። ay t square but the acceleration of the projectile along the y axis is always equivalent to the acceleration due to gravity of the acceleration due to gravity ማለት እንችላለን ማለት። ስለዚህ v naught y is on now the v naught y value is shifted to ወደ ምን ሽፍት አድርጓል እዚህ ጋር v naught sin of theta ወደ ሚል ኮንሰፕት ምን አድርጓል አንድ ይሄንን ኮንሰፕት መርሳት የለባችሁ ማለት። ስለዚህ ይችንን አምጣችሁ ዳይሬክት ሳብስቲቱት ስታደርጉ ይሄንን ኦሪጅናል ፎርሙላ ታገኛላችሁ ማለት። ሶ ናው change in y is always given by for vertical projection ማለት projectile motion v naught እሺ sin of theta times time ሆኖ እንዳትረሱ times time plus 1 over 2 a y means g ማለት g t square ይሆናል ማለት። በጣም አሪፍ እሺ። ሌላኛው ኮንሰፕት ይሄኛውን አሁን ያሳያችሁ ላጥ፣ ምክንያቱም አዚ ላይ ያለች ይሆን ደግሞ ስለሚረብሽብን ማለት። ሌላ አናዘር ኮንሰፕት መያዝ ያለብን ምን አለ the time to reach the maximum height። አሁን እዚህ ጋር what is the time to reach the maximum height በጣም ብዙ ጊዜ የሚያስቸግረው እንደዚህ አይነት የሚረሱ አይነት ኮንሰፕቶችን ስትጠየቁ ነው። the time to reach the maximum height አሁን ማክሲመም ሃይቱ ላይ ለፕሮጀክተር የተደረገው ኦብጀክት ማክሲመም ሃይት እስኪደርስ ድረስ የወሰደበት ጊዜ ምን ያክል ነው? ይሄ ማለት ምን ማለት መሰላችሁ? ለምሳሌ ከዚህ ከኦሪጂን ከኦ አንስቶ ልክ ፕሮጀክታይል ሞሽኑ ማክሲመም ሃይት አት ኤ ላይ እስኪደርስ ድረስ የወሰደው ጊዜ ማለት ነው። ይሄ ማለት ታይም ምን እንለዋለን? ታይም ማክስም ብትሉ ትችላላችሁ። ታይም ማክስ ወይም ደግሞ አንዳንድ ሌላ አንዳንድ መጻፎች ላይ ደግሞ T1 ሊሉት ይችላሉ። ያ ማለት አው ታይም ታይም ማክስ ለነነው ይችላል። ስለዚህ ዘ ታይም ቱ ሪች ዘ ማክሲመም ሃይት ኢዝ ጊቨን ባይ የት ጋር ነው የምናገኘው? v which is equal to v naught sin theta plus gt ይሆናል። ስለዚህ ነገር ግን v naught ግን ምን ትሆን ተመሰላል ይመስላችኋል? ዜሮ አትሆን ማክሲመም ሃይት ላይ ስለሚሆን ማለት ነው። ስለዚህ vy which is equal to v naught sin theta plus gt እናደርጋለን። እሺ ከዛ በኋላ ሲንስ vy which is equal to 0 ይሄ ደጋግም ያወርቸበታ ነው። why because the projectile at its maximum height is momentarily stopped so at the maximum height of the projectile the velocity of the projected object must be 0 ስለዚህ vy not 0 ነው ማለት እቺ ይሄ እዚህ ጋር ይሄ 0 ነው 0 ታረጉታላችሁ ከዛ vy not sin of theta ይመጣል ፕላስ ምን ይመጣል gt ያገኛል። ከዛ በኋላ our target is to get the time which is at the maximum height of the projectile mass. ስለዚህ ምን ይመጣልና ለዚህ ጋር v naught sin of theta yes plus gt which is equal to 0 እዚህ ጋር አሁን አውርቼ ማለፍ ማልፈልገው ነገር በደንብ እንድትረዱ ስለምፈልግ ነው። ስለዚህ 0 ነው አልኩኝ። የኔ ዋና አላማ ምን ማግኘት ነው? ታይም ማግኘት ነው። ስለዚህ v naught sin theta ከኩልነት አሳልፈዋለሁ ማለት ነው። ስለዚህ gt which is equal to gt which
which is equal to mini karanya minus of v naught sine of theta. But the value of time is not negative. So the time is negative by one. So the additional concept is the t which is equal to mini karan minus v naught sine of theta. Right? Over g. But g, the direction of the acceleration due to gravity is always downward. So take the sign of the gravity is minus. Weim negative argash to sala dajman. So the time which is equal to negative by negative tafana t which is equal to v naught sine theta divided by g mil concept tagging yala chuf malas. Ungri. Bians any more concept kalga bachunqua formula ochin lemashamed mokup. The time to reach the maximum height of the magnet, t which is equal to v naught sine theta over g mohonun, mersat yenda bachuma. But amal. Ish wari le lanyo concepts in a demo, time of flight. How to find the time of flight. Time of flight malat, projectile scale kras, yo sadabet gizema. Nkas kasyon ski charas, yo sadabet gizema alas no. Susan date yonan, and now I don't know. The time of flight is the total time for which the projectile remains in flight. Ski diagram kale. And the Kadi Lagan in the Ganawa house that time of flight mallet, Gri Zigasatradu, Kao Anesto, projectile, Ka point Otanesta, Dick and Kasakasiwan, Skitcher's address Yarlo Gizima Yamal, Esti color like Ayerana, Badilla color, Barago, Itashalam. And she Buzumal Fatan Bachum and Ekasial no Moro, Badam in the Terradusalam Valgano, Ka point Otanesto, total time of flight mallet, Ka point Otanesta, projectile. ልክ እቺንን ላይኑን ይሄን ላይኑን ተከትላ ነው ተይደው ግን ልክ ሙሉ ይሄን ካርብ እስከተሻፈን ድረስ ያለው ጊዜ ማለት ስለዚህ ይሄ ምን ይባላል ቶታል ይስ ቶታል ታይም ወይ ታይም ኦፍ ፍላይት ብለን እንጠራዋለን ማለት አሁን ወደ ነበርንበት ኮንሰፕት እንመለስ ይሄ ቅድም የተጠቀመው ስለሆነ ለነገሩም ማምጣትም ይችላል ተረዱኛላችሁ በያስባሉ ስለዚህ የፕሮጀክታይሉ ቅርጽ እንደዚህ ቢሆን ማለት ነው ቶታል ታይም ኦፍ ፍላይቱ ማለት በቃ ይሄንን እንቅስቃሴ እስክትጨርስ ለምሳሌ ኳስ ብትሆን አንዴ በግራችን ከመጣናት በኋላ እዚህ ላይ ተነስተ ኳሷ እዚህ ተነስተ ይቀርታ አርጉልኝ እንግዲህ ብዙም ዲያግራም ድሮይንግ ላይ ጎበዝ ስላልኩ ነው ከዛ ኳሷ እዚህ እስክትደርስ ድረስ ያለው እርቀት ማለት ስለዚህ ምን ይባላል ቶታል ታይም ኦፍ ፍላይት እንለዋለን ማለት ቶታል ታይም ኦፍ ፍላይት ስለዚህ እንዴት ነው የምናገኘው የሚለውን ደግሞ እናያ ዘ ታይም ኦፍ ፍላይት for inclined projection no yawran yallam the time of flight is the total time for which the projectile remains in flight lek mendeno projectile yeterrego object lek bayer lay sal meret ski word dress malaz no tanasto meret ski art dress yewsedebet gize min ibala time of flight ibala no selezi the time of flight depends on the initial velocity of the object in the angle of the projection theta አያችሁት እንግዲህ from which parameters the time of flight must be dependent ታብላችሁ ለተጠየቁ ትቻላላችሁ አንዳንዴ ኮንሰፕቱ አንድ ጥያቄ አንደኛ ይሄ total time of flight directly affect የሚደረገው በምንና በምን ነው አንደኛ በinitial velocity of the projectile በprojectile initial velocity ሁለተኛ the angle of the projection እንደገና ደግሞ projected በተደረገው angle እቺኛውን angle theta ናት ከዛ ደግሞ ሌላኛው affect የሚያደርገው ነገር አሁንም ደግሞ አለ ምንድነው the initial velocity of the projectile ስለዚህ እነዚህ ሁለት ነገሮች ምን ያደርጉታል time of flightን affect ያደርጉታል ነው እንዴት የሚለውን ስናይ ደግሞ አሁን በformula እናያለን ማለት ይሄው ለምሳሌ the total time of flight is found from the general equation of the vertical displacement of the projectile so the ይቀርታ ስለዚህ እዚህ ፎርሙላ ላይ እንደምታዩት ይሄኛው the vertical displacement of the projectile must be given by change in y which is equal to v naught sin theta times t plus 1 over 2 gt square ስለዚህ our target is to get the value of t no የኛ አላማ ይሄንን ማግኘት the value of t ማግኘት እሺ So when the point of the projection and the point of return are on the same horizontal level. ايوه አሁን እዚህ ጋር ትንሽ በጣም የሆነ ለመረዳት
አስቸጋሪ የሚሆኑ ኮንሰፕቶች አሉ። በደንብ ካስተዋላችሁት ግን ላንዴ ነው የምትረዱት። When the point of the projection and the point of return are on the same horizontal level. ተረዳችሁኝ? አሁን ፕሮጀክታይሉ የተነሳች ፕሮጀክታይሉ ፕሮጀክተር የተደረገው ኦብጀክት የተነሳበት ቦታና ፕሮጀክተር የተደረገው ኦብጀክት ያረፉበት ቦታ ተመሳሳይ ሆሪዞንታል ላይን ላይ ከሆነ the net vertical displacement of the object is zero. ስለዚህ net vertical displacement of the object is zero. That means change in y which is equal to zero ይሆናል ነው። ስለዚህ ይሄ ሆነ ማለት እንግዲህ change in y ቦታ ምን እናስቀምጣለን? zero እናስቀምጣለን ማለት። ስለዚህ zero which is equal to v not sin theta times time plus 1 over 2 gt square. ስለዚህ አሁንም ታይምን ለማግኘት ምን ማድረግ ነው ይሄን? እንግዲህ እኛ እንቀደምም እንደነገርኳችሁ የኛ አላማ ምንድነው? v not sin theta times t plus 1 over 2 gt square ሚለውን ኢኩዌሽን ፋክተራይዝ ማድረግ ይጠበቅብናል ማለት ነው። እዚህ ብንቆምም ታይምን ለማግኘት እንቸገራለን። ስለዚህ ፋክተራይዝ እናደርገው ምን ይሆናል ማለት ነው? 0 which is equal to ታይምን ኮመንት ላውጣ። ከመጀመሪያው ላይ ፓረንትን ተርም ላይ ታይም አለ ታይም into v not sin of theta yes sin of theta plus ምን ይቀረኛል? 1 over 2 g እሺ t ሚል ቀረ። ለምን ከአዩ አሁን እዚህ ጋር ታይም ነበር እዚህ ጋር ኮመን አወጣው። እዚህ ጋር 1 t ሳወጣ 1 t ብቻ ይቀረኛል። t ስኩዌር የነበረው t ታይምስ t ስለሆነ 1 t ብቻ ይቀረኛል ማለት። ስለዚህ ናው ዲቫይድድ ቦዝ ሳይድ ኦፍ ዘ ኢኩዌሽን ባይ t። ይሄ አሁን 0 ሲካፈል ለt ታረጋላችሁ ማለት which is equal ለምሳሌ አሁን የምታስረዱት ሰው ስለዚህ ኮንሰፕት ማያውቅ ከሆነ በደንብ ስቴፑ ማሳየት አለባችሁ። 0 ሲካፈል ለt which is 0 ከዛ በኋላ አሁንም t into ታረጉና v not sin of theta እሺ plus 1 over 2 g t divided by t ሁለቱንም ሳይድ በምን አካፈሉት? በታይም በታይም አካፈልኩት እንደማለት በታይም። ስለዚህ እዚህ ጋር እቺ ታይም ምን እቺኛው ታይም ታጠፋብልኛለች። ከዛ 0 ሲካፈል ለታይም ምን ይቀራል? we get only 0 ብቻ ቀረን ማለት። 0 which is equal to v not sin theta plus 1 over g t 1 over 2 g t ሚል እናገኛለን። አሁን እዚህ የተጻፈ ስለሆነ ወደዛው ይያችሁ ልሂድ። apply factorization we have ስለዚህ ነው factorization apply እንዳደረኩት እሱ ማርጓ 0 which is equal to t into v not sin theta plus 1 over 2 g t square since t cannot be 0 times 0 ሊሆን አይችልም and g is negative solving for t gives us ይለና አሁን ታይም 0 ሊሆን አይችልም። በታም ጊዜ 0 አይሆንም እንደዛ ጊዜ 0 ይሆናል አለም ማለት እኮ ጊዜን ምንድነው እንቆጥበዋለን ብለን ልናወራ አይነት ነገር ነው ማለት ነው። ምክንያቱም በቀን 24 ሰዓት ነው ያለ ከዛ 24 ሰዓት ላይ 0 አድርጋለሁ ማለት ይሄ ተፈጥሮ መቃወም ነው የሚሆነውና ሲንስ ታይም ካኖት ቢ 0 ጊዜ 0 ሊሆን አይችልም። እንደገና ግራቪቲ ደግሞ ኔጌቲቭ ነው እሱን እናቃለን። ስለዚህ ምን ሚል ፎር ጀነራል ፎርም እናገኛለን? ቲ ቶታል which is equal to twice of v not sin theta over g እንዴት መጣ? ይሄ ቀደም እኔ ሲምፕሊፋይ ስላደረኩት v v not sin theta plus half of 1 over 2 ማለት ነው g t። አሁን እቺንን ቀደም ማውርታንበታል ግራቪቲ የዘ ሁሌም ዳይሬክሽኑ ዳውንዋርድ። አሁን የግራቪቲ ዳይሬክሽን ሁሌም ዳውንዋርድ ነው። the acceleration due to gravity has a direction downward ስለዚህ g ሁሌም downward ስለሆነ calculation ላይ ስንጠቀም negative sign አድርገን ነው የምንጠቀመው ነው። ስለዚህ አሁን ምን ሜል እናገኛለን? minus 1 over 2 gt which is equal to ምን ሜል እናገኛለን? minus v not sin of theta ሜል እናገኛለን ማለት ነው። ከዛ በኋላ our target is to get one equation which expresses time ማለት ታይምን የሚገልጽ አንድ equation ማግኘት ብቻ ነው አላማችን። ስለዚህ minus 1 over 2 g t አለ። ስለዚህ በminus 1 over 2 g t ሁለቱንም ሳይድ ስታካፍሉት time which is equal to minus v not sin theta yes sin theta over ምን እናገኛለን? minus 1 over 2 g ሚል እናገኛለን አይደል? minus 1 over 2 g እሺ minus 1 over 2 g ከየት መጣ? ግራቪቲን ሳይኑን ኔጌቲቭ አድርጌ ተጠቅሜ ማለት። ስለዚህ ይሄ ኔጌቲቭ
በዚህ ኔጌቲቭ ይጣፋና ፖዚቲቭ ቫልዩ እናገኛለን ማለት 1 ኦቨር 2 አሁን እዚህ ጋር ደግሞ አንድ ማውቂያ ያለባችሁ ነገር አንድ ሲካፈል ለ1 ኦቨር 2 ማለት ከማን ጋር እኩል ነው እኩል ነው 2 ጋር እኩል ነው ይሄንም እንዳትረሱ ስለዚህ ታይም which is equal to twice of v note እሺ sin of theta over what g mil general equation of the total time of flight of the vertical projection object mil እናገኛለን ማለት ስለዚህ አሁን እዚህ ጋር ቀደም ያወራነው ቲዮሪ ዩት the total time of flight is always depend on the initial velocity of the projectile and ይሄ ፎርሙላው ላይ እንደምንም ሁለተኛ ደግሞ the value of angle theta በtheta value እና በinitial velocity ነው depend የሚሆነው why because the acceleration due to gravity is always constant ስለዚህ the time of flight is doesn't affect by the acceleration due to gravity's value ማለት ትችላላችሁ ስለዚህ አሁን total time of flight always depend on the initial velocity of the projectile one እንደገና ከአንግል ቴታ ቫልዩ ጋር ይሆናል ማለት እሺ በጣም አርጋውን ይሄን ሁሉ ስቴፕ በደንብ የሄድኩ ማወራችሁ ነገሮቹ ሲደጋገሙ በደንብ እየተረዳችሁ ትሄዳላችሁ ብዬ በማሰብ እሺ this last equation does not apply when the projectile lands at a different elevation yes ይሄን equation ከ የት ፕሮጀክታይሉ የተነሳበትና ያረፈበት ተመሳሳይ ሆሪዞንታል ሌቭል ላይ ካልሆነ ባጭሩ እንደዚህ ካልሆነ ማለት ነው ለምሳሌ የሆነ ኦብጀክት ፕሮጀክት ተደርጎ ይሄ ሆሪዞንታል ሌቭል አለ በደንብ ይውልኝ እዚህ ጋር እቺ ይሄ አሁን ያወራው የጻፍነው ኢኩዌሽን የሚሰራው ፕሮጀክታይሏ እንዲተነስታ ልክ እንደዚህ ካረፈች ብቻ ለምን the initial velocity of the projectile and the returning point of the projectile is the same level that means ከተመሳሳይ ሌቭል ነው ያለው ነገር ግን ለምሳሌ ፕሮጀክታይሉ ፕሮጀክትድ ሆኖ ለምሳሌ እቺ ኦብጀክት ፕሮጀክትድ እየሆነች ነው ከዛ እንዲ ከላይ ላይ የሆነ አሰማህት ላይ ቢቀር ግን ለዛ ግን አይሰራ ሌላ ኢኩዌሽን ተቀማለም ማለት ስለዚህ ልክ እንደዚህ ቢሆን አይሰራም ለምሳሌ ይሄ ማለት የሆነ ምን አለ አሰማህት ላይ ፕሮጀክትድ የተደረገው ኦብጀክት ቀረ ማለት ይሄ እንደዚህ ከሆነ አይሰራ ያው ኢኩዌሽን the last equation does not apply when the projectile lands at different elevation from the one at which it was launched ይላል